ጣና ስልን እንደምሰነበታችሁ ይህ አዲስ ዋልታ ቴሌቪዥን ነው ፕሮግራሙ አጀንዳ ፕላስ ነው አጀንዳ ፕላስ የተለያዩ ወቅታዊ ጉዳዮችን የምናነሳበት ለሀገራችን ለኢትዮጵያ የሚበጁ ሀሳቦችን የምንዳስስበት ፕሮግራም ነው ይህንም ፕሮግራም ከአዲስ ዋልታ ቴሌቪዥን በተጨማሪ በተለያዩ የአዲስ ዋልታ የማህበራዊ ገጽ አማራጮች ላይ ልትመለከቱ ትችላላችሁ በዛም ደግሞ ሀሳቦች አስተያየቶች ካሉ ልሰጡን ትችላላችሁ ለማንኛውም የዛሬውን ፕሮግራም እንድትከታተሉ በአክብሮት እንጋብዛለን ስጢፋኖስ አበራ ነኝ ከመሸጋገሪያ በኋላ የዛሬው አጀንዳ ፕላስ ይመለሳል ተመልሰናል ተመልካቾች አጀንዳ ፕላስን በአዲስ ዋልታ ቴሌቪዥን እየተመለከታችሁ ነው እስቲፋኖ አብራነኝ ነኝ የዛሬው ፕሮግራማችን በትላንትና ሁለት በሮም ጣሊያን ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት የዓለም የምግብ ድርጅት ሽልማት አግኝተዋል ከምግብ ዋስትናና ከምግብ ለዋላዊነት እንደዚሁም ከስንዴ ምርት ጋር በተገናኘ በሰሯቸው አስተዋጽኦች ነው ይህንን ሽልማት ያገኙት ይህ ሽልማት ትርጉሙ ምንድን ነው ሀገራችን በተለይ ደግሞ በረሃብ ትታወቅ የነበረችው ኢትዮጵያ በስንዴ ምርታማነት ወይም ደግሞ በምግብ ራስን የመቻል ሽልማት ማግኘቷ ትርጉሙ ምንድን ነው የሚለውን ጉዳይ በስፋት እንመለከታለን ለዚህ ደግሞ እንደ ሁሉ ጊዜው ባልደረቦቼ አኗር አብራርና ጌትነት አልማው እዚህ ይገኛሉ እኔም ጌትነትም አኗርም ፕሮግራሙ እንድትከታተሉ በአክብሮት እንጋብዛለን አኗር ጌትነት እንኳ እንደነመጣችሁ እንግዲህ ለተመልካቾች እንዳስተዋወቅኩት የዛሬው የአጀንዳ ፕላስ ቆይታችን ከበትላንትና ሁለት በሮም ጣሊያን የተባበሩት ሳት ድርጅት የዓለም የምግብ ድርጅት ለጠቅላይ ሚኒስትር አብይ አህመድ ሽልማት አበርክቷል እንግዲህ ጠቅላይ ሚኒስትር አብይ ሽልማት ሲቀበሉ ይሄ የመጀመሪያ አይደለም ከዚህ በፊት ትልቁን የኖቤል ሽልማት አግኝተዋል ከሰላምና በተለይ ከኢትዮ ኤርትራ ጋር በፈጠሩት ሰላም ማለት ነው በቅርቡም ደግሞ የዚህ የግሪን የአረንጓዴ አሻራ ሽልማትን አግኝተዋል ሌሎች በተለያዩ አጋጣሚዎች ሽልማቶችን ወስደዋል ይሄኛው ግን ትርጉሙ የሚሰፋ ይመስለኛል ሽልማቱ ለሳቸው ይሁን እንጂ በግል ሽልማቱ ለሳቸው ይሁን እንጂ እዚህ ሽልማት ውስጥ በሚሊዮኖች የሚቆጠሩ የኢትዮጵያ አርሶ አደሮችም አሉ ብዬ አስባለሁ ስለዚህ አኗር በረሃብ ነበር የምንታወቀው ዲክሽነሪ ላይ ስማችን እስኪገባ ደርሷል ዛሬ ግን ከምግብ ዋስና ጋር በተገናኘ ሽልማት ሲሰጠን የተለየ ትርጉም የለው አጠቃላይ ሽልማቶች በተለየ ሁኔታ የሚናገሩት የሆኑ ምልክቶች አሉት ብዬ አስባለ ሽልማቶች በባህሪ በተለይ እንደዚህ አይነት አለም አቀፍ ሽልማቶች ሲመጡ ሁለት ወሳኝ ነገሮች ያሳያሉ ብዬ አንደኛው መንግስታት የያዙትና ያወጡት ፖሊሲ በጣም በጣም ሀገር ውስጥ ላሉ ኢንስቲቱሽኖችና ተቋማት ያተጋሉ ምክንያቱም የሆኑ ፖሊሲ ይኖራቸዋል የሆነ መንገድ ይኖራቸዋል እሱ ነገር እየተተገበረ ነው ልክ አለም አቀፍ እውቅና ሲገኝ ሽልማት ሲመጣ ያተጋቸዋል ሶ የቆሙበት ያሉበት ቦታ በምን መጠን እርግጠኛ እንደሆኑ ያሳያቸዋል ብዬ አስባለሁ ይሄ ሀገር ውስጥ ተቋማት በተለይ ሁኔታ ሌላው ደግሞ የዓለም አቀፍ ተቋማት እንደዚህ አይነት ሽልማት ሲሰጡ ዘ ሴም ታም ይዞ የሚመጣው ሌላኛው ትርፍ የፖሊሲ ድጋፍ ይመጣል ፖሊሲ ሁል ጊዜ ድጋፍ ይፈልጋል ፖሊሲ ሁል ጊዜ መጠነኛ መተጋገዞች ይፈልጋል ስለዚ እሱም ይዞልህ ይመጣል በጣም ወሳኙ ብዬ ማምነው ለዘመናት ስንከተለው የነበር ነው ፖሊሲ እናወጣለን ይወድቃል ፖሊሲ እናወጣለን አለም አቀፍ እውቅና ለማግኘት በጣም ይቸገራል እንደ ፋው አይነት ትልልቅ ተቋማት ብዙ ልምድ ስላላቸው በፉድ ሪቲ በሚባሉ ጉዳዮች ላይ እለት እለት ስለሚከታተሉ የየሀገራቱን የምግብ ደህንነት ማረጋገጥ እግር በእግር ነው የሚከታተሉት ናው ይሄሽ እዚህ መድረክ ላይ መሸለም ማለት ያለፈው አራት ዓመት በፉድ ሴኪሪቲ ያወጣው ፖሊሲ ስትራቴጂ ትክክል ነው ማለት ማረጋገጫት እነዚህ ሶስቱ ነገሮች አለም አቀፍም አገር ውስጥ የሚያመጣልህ ትርፍ በጣም ትልቅ ይመስለኛል በጣም ጌትነት እንግዲህ ይሄ ሽልማት ሮም ነው ጠቅላይ ሚኒስትር አብይ ወደዛ የሄዱት ከዛሬ ጀምሮ በአፍሪካ ጣሊያን ጉባኤ ይካሄዳል በጠቅላይ ሚኒስትሯ ጀርጆ ሜሎኒ አነሳሽነት የተጀመረው ማለት ነው እዛ ጉባኤ እዛ ስብሰባ ላይ ወይም አሁን ሮም ከሀያ ምናም በላይ የአፍሪካ ሀገራት መሪዎች አሉ የኬንያ መሪዎች አሉ በዙሪያችን እንኳን ያሉትን ብናይ የጅቡቲ የሶማሊያ የኤርትራ የግብፅ እያለን ሱዳን እንኳን ስለሌሉ ማለት ነው እነሱም ብናይ የብዙ ሀገራት መሪዎች አሉ ከዛ ውስጥ የኢትዮጵያ ጠቅላይ ሚኒስትር ናቸው የተሸለሙትና ምን ስሜት ፈጠረ ምክንያቱም አካባቢያችን ላይ ብዙ ሀገሮች አሉ ትልቅ የሆኑም ትልቅ ምን ብለው የሚያስቡ ይሄ ሽልማት አንኛ ሁለተኛ ራሱ የፋኦ ዳይሬክተር ሲናገሩ ይሄ በስራ የመጣ ነው ይሄንን ነገር እኔ ራሴ ሄጄ ሁለት ሶስት ጊዜ ጎብኝቼ ተጨባጭ ለውጥ መምጣቱን አረጋግጫለው ብለዋልና ለኢትዮጵያ ምንድነው ትርጉሙ አመሰግናለሁ ስጢፋኖስ አስቀድሞ አንዋር ያለው ነገር የፖሊሲ ድጋፍ ያስገኝልሃል ሽልማቱ ሲባል ክቡር ጠቅላይ ሚኒስተሩ ፊገር ሄድ ናቸው የአንድ ሀገር መሪ ናቸው የእሳቸው ሽልማት የኢትዮጵያ ሽልማት ነው በዚህ ሽልማት ከፖለቲካ አመራሩ እስከ ግብርና ሰራተኛው የምርት ተዋና የምንላቸው የፖለቲካ በሙሉ የግብርና ግባት የሚያቀርቡት ፕሮሰስ የሚያደርጉት በሙሉ የዚህ ሽልማት አካል ናቸው ማለት ነው እና በዚህ ሂደት እንግዲህ ምናልባት አግሪኮላ ማለት ጠቅለል ባለመልኩ ትርጉሙ የላቲን ቋንቋ ነው የላቲን ቃል ነው ሊትረል በቀጥታ ትርጉም ከወሰ ነው ዘፋርመር የሚል አርሶ አደር ግብርና የሚል ትርጉም ይሰጣል 1945 ላይ ሲመሰረት በጣም አንዱ የዩናይትድ ኔሽን የተባበሩት መንግስታት ድርጅት አንዱ ዊንግ ነው ሶሻል ልማቱ የዩናይትድ ኔሽን እውቅና ነው የሀገራት የአለም ሀገራት እውቅና ነው ማለት ነው 191 አባል ሀገራት አሉት ፋኦ ከነዚህ ውስጥ ፉድ ፎር ኦል የሚል ፕሮግራም አለው ፋኦ ምግብ ለሁሉም ጎል አለው ለዚህ መሳካት አስተዋጽኦ ያደረጉ ትልቅ ውጤት ያስመዘገቡ መሪዎችን ይሸልማል በየአመቱ ከዚህ በፊት ብናየው ለምሳሌ የሳውዲ አረቢያ መሪ ተሸልመዋል ለማሳያ ለማሳያም ይሆን ብዬ ነው ዊንጃባው የቻይና መሪ እንዲሁ ሽልማቱን አግኝተዋል ኪንግ አብዱላዚዝ የሳውዲ አረቢያ እሳቸውም ሽልማት አግኝተዋል የህንድ ሲንግ ሽልማት አግኝተዋል በኋላ ላይ የህንዶች ያገኙባቸውን ከኛ ገር ላይ ገር ለዚህ ሽልማት ያበቁት ምንድናቸው የፖሊሲ አልተርናቲቭዎች ምን እርምጃ ተወስዶ ነው የሚለው እናያለን በአፍሪካ ደረጃ ደግሞ ቢንጎዬ ታሪካ የሚባለው የማላዊ ፕሬዚደንት አግኝተዋል ሶ ኢትዮጵያ አስቀድመ አንተ እንዳልከው የምትታወቀው በረሃብ ነው የረሃብ ዲክሽነሪ ትርጉም ያላትን ሀገር በአምስት ዓመት ውስጥ ከት ከስንዴ ኢምፖርተር ወደ ስንዴ ኤክስፖርተር ተሻግረዋል የሚል እውቅና ማግኘት ተስፋም ነው በምግብ ሰብል በኋላ ላይ እናየዋለን ከፉድ ሴኪሪቲ ባለፈ የፉድ ሶቨርኒቲ ስላለው አጠቃላይ ትልቅ ትርጉም ትልቅ የሆነ እምርታ ይሰጣል በኋላ የፖሊሲ ድጋፍ እሱ ያለውን እናመጣለን አሁን ደግሞ ረሃብ አለ ረሃብ የለም የሚል ደግሞ የፖለቲካ ዲቤቶች አሉ እሱንም ለመከላከል ግራንድ ሪያሊቲ እንደተጠበቀ ሆኖ እሱን ለማድረግም አጠቃላይ የኢትዮጵያ ህዝብና መንግስት ለሰሩት ጥረት እውቅና የሚሰጥ ነው በፈተናዎች መካከል ኮሮና አለ የሰሜኑ ጦርነት አለ በሀገራችን ላይ አለም አቀፉ ጫናዎቹ ጫናዎቹ እንዳሉ ነው ይሄ መጀመሪያ አይደለም የኢትዮጵያ በተለይ ከዚህ ከስንዴ ጋር በተገናኘ ስኬቷ ሲነገር ባለፈው የጄት ስብሰባ ላይ የአፍሪካ ልማት ባንክ ፕሬዚዳንት ኢትዮጵያ በምግብ ዋስትና ብዙ ርቀት ትጓዛለች የሚል ነገር ተናግረው እንደነበር እናስታውሳለን እድገቱንም ስናይ ከ2010 ጀምሮ በየአመቱ ለምሳሌ 2010 ላይ 50 ሄክታር አካባቢ ነበረ ቁጥሮቹን ሰበስብ ያገኘት ይታረሰ ነበረው አሁን ባለፈው አመት ወደ 650 አካባቢ ሄክታር ነው እየታረሰ ያለውና እድገቱ በጣም ፈጣን ነው ጠቅላይ ሚኒስትር አብይም ምናልባት አንዳንድ ጊዜ ለሰዎች ክሬዲት መሰጠት አለበት ብዬ እና የዚህ አገር በሀገር በቀል ኢኮኖሚው ላይ ግብርናው አንድ የሀገር በቀል ኢኮኖሚው ሞተር ተደርጎ ተወስዷል ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ከመጡ በኋላ ግብርናው በጣም መሻገር አለበት ወደፊት መሄድ አለበት በሚል በተለይ ደግሞ ከመስኖና የበጋ ና የክረምት ስንዴ ጋር በተገናኘ ትልልቅ ስራዎች እየተሰሩ እንደሆነ እናውቃለን ስለዚህ አኗር ምንድን ነው ለኢትዮጵያ ቅድም አሁን ጌትነት ሚስጠቅስ እንደነበረው ረሃብ ስንል ብዙ ታሪኮች አሉ ይሄ ሽልማት ወዴት እየሄድን ነው ወይም ደሞ ምን እየሰራን ነው ምን ሰራን ለሚለው ምን ማስረጃ ይሰጠናል የሚል ነገር ቢነሳ ምን ማለት እንችላለን ስለ ኢትዮጵያ ያላቸው አትያይ አዋቂዎች ጸሐፊዎች አለም ሪዲፋይን ነው የሚያልቁ ካቧል አሁን እስከዛሬ የጻፉት መጽሐፍ እስከ የኖሩበት ሊትሬቸር አሁን ድጋሚ መጽሐፍ ይገደዳል አሁን ሪዲፋይን መደረግ አለበት የኢትዮጵያ ጉዞ ቀላል ጉዞ አይደለም የምስራቅ አፍሪካ የአፍሪካ የኢትዮጵያ ችግር ድህነትና ረሃብ ነው ከድህነትና ከራብ የምንላቀቀው መቼ ነው የምንላቀቅበት አንደኛው መንገድ ኢኮኖሚስቶች በተደጋጋሚ የሚያነሱት ኮምፓራቲቭ አድቫንቴጅን ስትጠቀም ነው ስንዴ ውሃ የሚጠጣ ሰብል ነው ልክ እንደ ሩዝ ውሃ የለንም የውሃ ማማነኛ መሬታችን ይመቻል ኮምፓራቲቭሊ በቀጠነውም ከአፍሪካም ካሉ ሀገራት የእኛ አድቫንቴጃችን በጣም ከፍ ያለ ነው ሶ በጣም በቀላሉ ኮምፓራቲቭ ከብዙ ከምትወዳደራቸው ሀገሮች በቀላሉ ለምን አታመርተው ዛስ ግዛክትሊ ያለፈው አራት ዓመት የሰራ እሱ ነው ቀደም ብለን እንዳልነው በመህርም በበልግም የተመረቱ ስንዴቱ ቢቆጠሩ ባይዙ ባለፈው ሪፖርት ሲቀርብ ካስተዋልክ የፓርላማ ላይ 18 ሚሊዮን አደል ኩንታል ገደማ ነበር አሁን የምናወራው አሁን የምንናገረው ኤክስፖርት እያደረግን ነው እዛ ደረጃ ደረስን ማለት ምን ማለት መሰለ አንዳንዱ ነገር በቁጥር መደገፍ ጥሩ ነው ለምሳሌ ከዚህ ውስጥ በመርም በበልግም እናመርተዋለን ካልነው 18 እንነጥለው ና በኢሪጌሽን ብቻ ያመረት ነው 67 ሚሊዮን ኩንታል ነው በኢሪጌሽን ብቻ ያመረት ነው በአመት ኢትዮጵያ ከአራት እስከ 5 ሚሊዮን ኩንታል ኢምፖርት የምናደረገው ኮምፓራቲቭ አድቫንቴጅ አለን ውሃ አለን የተመቸ መሬት አለን አየሩም የተስማማ ነው ሰባራ መሬት ሳይቀር በኩዳ ገጠም ስትራቴጂ መሬትን ብትሸፍ ነው ውሃ በቀላሉ ማግኘት ስለምትችል በኢሪጌሽን ብቻ 67 ሚሊዮን ኪውንታል የምታመርት ከሆነ በአመት የምታስገባውን ወይደሞ ከ4 እስከ ሚሊዮን የሚደርሰውን ኪውንታል ሸፈንከው ማለት ነው የተረፈው ምን እናርገው 6.7 ሚሊዮን አለ ሶ ዊ ቱ ኤክስፖርት ያረግ ነው የተለየ ነገር አይደለም ባይ ስንዴ ለማምረት ለኛ በጣም በጣም ቀላል ነው ለኛ ምክንያቱም የተመቸ ነገር ስላለ ኦልዌስ ገበያ ላይ ስትገባ ቀጠናው ላይ ስትሄድ እርሻው ላይ ስትሄድ ሁሉ ነገር ላይ ኮምፓራቲቭሊ ከማን የተሻለ አድቫንቴጅ አለኝ ብለህ ነው የምትነሳው እሱ ነው ነው ያለፈው ተከታታይ አመታት ያለንን ስትራቴጂ ተጠቅመን አይደለም የሰራ ነው ቀላል ሽፍት ነው ያደረግ ነው በኢኮኖሚ እሱ ስናደረግ ኤክስፖርት ማድረግ ጀመርን ውሃ ስናጠጣው አደገ እሱን ኤክስፖርት አድረግን አለቀ ስለዚህ ትልቁ ለውጥ የመጣው ከፖሊሲ ነው በፖሊሲ ሽፍት ኤክስፖርትን ስታሳድገው በቀላሉ እዛ መድረስ ትችላለ ተብሎ ስለሚታም ሌላው እዚህ ውስጥ ፋኦ ያለ ምክንያት አይደለም መቶ ሊሸልም የሚችለው ያየው የተመለከተው የጎበኘው ነገር አለ ሶ ኤክስፖርትንም ያየዋል ሶ በጣም ቀላል ነው ለፋኦ ትልቅ ራስ ምታት ነው ይቀንስለት ይሄ ማለት ምን ማለት ነው ይሄ ማለት ቀደም ብዬ እንዳልኩት አጠቃላይ ስለ ኢትዮጵያ ያለን እይታ ለመቀየር ትልቁን መንገድ ጀምረናል ያለፉት አራት ዓመታት የተሰጡት ሽልማቶች ኢትዮጵያ በግራንድ ዌይ ፖሊሲ ሺፍት እያመጣን ነው የሱ ውጤት ዓለም አቀፍ እውቅና አግኝቶልናል ልክ ፋኦ ሲሸልመን ሁለት ትርፍ ያመጣል አንደኛው ዓለም አቀፍ ስንዴ ነጋዴ ጨምሮ እየተው ይቀየረ ስንዴ የት ነው ማገኘው እንዴት ነው ምሸጠው ይ ሁለተኛው ሀገር ውስጥ ያለ ጠዋት ማታ የሚያለቅስ በስንዴ ምርት ኤክስፖርት በማድረግ እንዴት ተደርጎ የሚል በጣም የሚያብሰከስከው ሰው አሁን ሰከን ይላል ኦኬ ማን ነው የሚያምነው ጠቅላይ ሚኒስትሩን መንግስትን ምናምን አላመንክም ኦኬ አትመን ፈዖን አታምንም ኦኬ ኔክስ ማን ነው የምታምነው ማለት ነው አንዳንዱን ነገር ወደድክም ክምቅጠላህም ኮንሶሊዴት ያደርጋል በጣም መቼም ስለ ኢትዮጵያና የረሃብ ታሪክ ብዙ መጻፍቶች አሉ ከነሱ ውስጥ አንዱ የፕሮፌሰር መስፍን ወልደ ማርያም ነው ሩላል ቨርነለብቲ ቱ ኢትዮጵያ እና እሳቸው አንድ ይሄንን አውዱን ማየት አለ በሚየ ስለማስብ ነው እንግዲህ 77 ላይ በዋግምራ አካባቢ የተመለከቱት ነው የሚያነሱት እና ረሃብን እሳቸው እንዴት ብለው ነው የሚገልጹት ወደ ሞት የሚደረግ ረጅም ጉዞ ብለው ነው የሚገልጹት እና እዛ አካባቢ ሲሄዱ አየሩ ድርቅ መጣ ወንዞች ምንጮች ደረቁ ከብቶች ማለቅ ጀመሩ ከዛ በኋላ መጀመሪያ ህመምተኛ የታመሙ ሰዎች መሞት ጀመሩ ከዛ በኋላ ጠንካራ የሚባሉትም ሰዎች ቤታቸው ውስጥ ቀባሪያተው ምናምን እያሉ በጣም አሳዘኝ ስቶሪውም ናሬት ያደረጋሉ መጨረሻ ላይ ለዚህ ምንድነው እንደ ምክንያት ኮዞቹን ደሞ ሲዘረዝሩ ኢትዮጵያ በየ10 የሚመጣ ከአየር ንብረት ለውጥ ጋር በተገናኘ ድርቅ ይከሰታል ድርቅ ግን ህይወት እስከ ማጥፋት የሚደርሰው የፖሊሲ ችግር ነው መንግስታት ሪከመንድ የሚያደርጉት ምንድነው መሪዎች ወይም ደግሞ መንግስታት የፖሊሲ ሽፍት ማድረግ አለባቸው የኢትዮጵያን ግብርና ማዘመን አለባቸው የአመለካከት ያሳሰብ ለውጥ በግብርና ላይ እንዲመጣ መደረግ አለበት ብለው የተውቱ ነበር እና ባለፉት አመታት ሲሰሩ ነበሩ ነገሮች እንዳሉ ሆነው አሁን ጠቅላይ ሚኒስትሩንም ለሽልማት ያበቃቸው አንደኛ ኮንሲስተንት ትሊ ነው የሚሰሩት ሁለተኛ ነገር ደግሞ በራአይም ራሱ ኢትዮጵያን ከስንዴ ለማኝነት ወደ ስንዴ ኤክስፖርተርነት አንድም ኩንታል ይሁን አንድ ጆግም ይሁን አንድ ኪሎም ይሁን ኤክስፖርት እናደርጋለን ብሎ እንደ አይነት ሜንታሊቲ ይዞ መምጣት በራሱ የቅድም ፕሮፌሰር መስፍን ያሉትን የፖሊሲ ለውጥ ሲመጣ ቃኗርም ያልከውን ሀገራችን በሁሉም ዘርፍ ምቹ ነች በውሃው በመሬቱ ሁሉ እና ምን የፖሊሲ ሽፍት መጥቶ ነው የአፍሪካ ልማት ባንክ ዳይሬክተርም ኢትዮጵያ በቅርቡ ኤክስፖርተር ትሆናለች እያሉ ያሉት የአለም ምግብ ድርጅትም ትላንት ጠቅላይ ሚኒስትሩ ሲሸልም ተጨባጭ መሬት ላይ ያየነው ነገር አለ የሚል ነገር ሲነሳ ነበረ እዚህ አዲሱ አልታን ጨምሮ በተለያዩ መገናኛ ብዙሀንም ስናይ አርሶአደሩ ራሱ ጥሞታል በፊት ሌሎች ነገሮችን ያደርጉ ይዘሩ የነበሩ አርሶአደሮች አሁን ወደ ስንደፊታቸውን እያዞሩ ነው እና ይሄ ሁሉ በዚህ 3 4 አመት በጣም በአጭር ጊዜ ውስጥ ምን የፖሊሲ ሺፍት አምጥተን ነው አለም የሸለመ ጥሩ ጥያቄ ነው አጠቃላይ ሽልማት ሽልማቴን ሽልማት በሚሰጥበት ጊዜ መርሆች አሉት ፋው እና በዛ መርሆች እኛ ምን ያህል ፊት እናደርጋለን የሚለው እንግዲህ አድማጭ ተመልካች የሚመዝነው ነው አንተ እንዳልከው ስንዴ ለምናም ልገ አሁን ያለው በኋላ ላይ ፉድ ሴኩሪቲ ላይ እናየዋለን የራሱ ፈተና አለው ገንዘቡ ቢኖርህም አቅሙ ቢኖርህም ስንዴ ማታገኝበት ሁኔታ ተፈጥሯል አሁን ነገር ግን በዚህ አሁን አምስት የተባበሩት መንግስታት ድርጅት የምግብና የእርሻ ተቋም የምንለው አምስት መርህ አለው አንደኛው ኢምፕሩቪንግ ኤፊሽንሲ ምንድነው ሪሶርስ ኢንፑት ማሳደግ ነው በዚህ አስቀድሞ አንተም አኗርም እንዳስቀመጣችሁት ለእርሻ የሚውል መሬት እየጨምርን ነው ያለ ነው አሁን ወደ ግብርና አንደኛ በከረም ማይታረሱ የነበሩትን አሁን ሶማሌ አፋር እንደዚህ እንደዚህ ማይታረሱ አሁን ወደ አዲስ ምርት አስገብተ ሁለተኛ አንዴ ብቻ ክረምት ላይ ብቻ እንገለገልበት የነበረውን ምን ማድረግ ጀምረናል ወደ ሁለት ይደና አሁን አንዳንዶቹ አራቴ ያመርታሉ ወደዛ ሽፍት እናረጋለን ሁለተኛው ነገር አካባቢ ጥበቃ ነው ኮንደርቪንግ ፕሮቴክቲንግ ኤንድ አረንጓዴ አሻራ እዚህ ጋር አረንጓዴ አሻራ ይመጣል ትልቅ አስቀድሞ አንተም እንዳስቀመጥከው አረንጓዴ አሻራ ሽልማት አገኝተው ይሄ አረንጓዴ አሻራ ከህፃን እስከ ትልልቅ አረጋውያን ድረስ የተሳተፉበት ምርታ እየመጣበት ያለ ወደፊትም ለሌላ ሽልማት እንግዲህ ይሄ አረንጓዴ አሻራ ዘርፈ ብዙ ነው የአፈር መከላትን ይከላ የዝናም የዝናም መጠንን ይጨምርልሃል እሱ ራሱ ተከትሎ ደግሞ ወንዞችን ምንጮችን የሚያመጣልሃለ የአካባቢ ጥበቃ ላይ ሁለተኛ ፋው መርሁ ነው ሶስተኛ የገጠር ህይወትን ማሸሻል የሚሉት አለ ይሄ ሩራል ላይቭ ዘመናዊ ማድረግ በዚህ ሂደት እያደገ የሚሄድ እንደተጠበቀ ሆኖ አርሶ የትራክተር ተጠቃሚ ሲሆን አይተናል በጣም በገፍ ማለት ነው ይህን ትራክተር ብቻ አይደለም የሰጠው ለዚህ አርሶ ምን አግኝቷል ከፋይናንስ ስርዓቱ ጋራ ፋይናንስ ተመቻ ፋይናንስ ምንድነው ምንድነው የገንዘብ አቅርቦቱ አርሶ አደሩን ያማከለ ይሆነ ነው 1.6 1.5 ዋጋቸው ቫሪ ላይ ያርግ ይችላል በዛ ሄደት 40% አርሶ አደሩ እየከፈለ 60% ባንኮች ጋር እየተያያዘ አርሶ ምን ይሆነ ነው ማለት ነው የዘመናዊ የፋይናንስ ስርዓት ተጠቃሚ ይሆነ ነው ትናንት ጥቂቶቹ ብዙዎቹም የሚቆጥቡት ገንዘቡ የቱን ያህል ይሁን መጠኑ ዋቴቨ ግን ከአንድ ፐርሰንት ብቻ ያነሱት አኗር በኋላ በደንብ ታየዋለ ጥቂቶች ብቻ ብቻ የሚጠቀሙበት በባለፈው ከአንድ ሶስት አራት ቀን በፊትም ጠቅላይ ሚኒስትሩ ሲያብራሩት ቢያንስ ፕራዱ አለኝ ኮብራ ብለው የሚሉት ሌላው ግን ማጆሪቲው ከፋይናንስ የተገለለበት ስርዓት ነበር እንግዲህ አርሶአደሩ የገጠሩ አርሶአደር ተጠቃሚ ሆኗል ማለት ነው በሶስተኛ አራተኛው አራተኛው ሪዚሊየንት የሆነ አስቀድመህ አንተ ብልሃል ድርቅ ጀስቲስ ናቹራል በነገራችን ላይ የትም ሊከሰት የሚችል ነው ልትቆጣጠረው አችልም አው ተፈጥሮን በቁጥጥር ውስጥ እናውላለን የሚል አንድ የሶሻሊዝም መረ ነበረ በር ብታደርግ ግን ድርቅን ልትከላከለው አትችልም ረሃብን ግን መከላከል ረሃብን ግን መከላከል ይችላል አስቀድመ የኢትዮጵያ የሚገርመው አንተም እንዳልከው በየ 10 አመቱ ይመጣል 66 ላይ ድርቅ ተከስቶ ያ ድርቅ ማንን ወለደ ረሃብ አመጣ እና መስከረም ሁለት ላይ ንጉሱ አንዱ ሲወርዱ ያንን ራብ ተከስቶ ይሄው እናቱ ሞተች ጻል እንደዚህ እየጠባ ምናምን ነው ያለው ኢንተርቪን የፖሊሲ አስቀምጦ መፍትሄ አላመጣ ነው ዘን ደርግ እሱን አሳይቶ በተመሳሳይ 77 ራብ አጋጠመ አፍተር 10 ኢየርስ ማለት ነው 77 አጋጠመ እሱም 77 ያለውን ራብ ምንም መፍትሄ አልመጣለትም ዘን ኢህአዲግ ወደ ስልጣን ከመጣ በኋላ በሰባ ሰባት እንደዚህ ሁኖ ረሃብ አጋጥሞ ደርግ መፍትሄ ከማምጣት ይልቅ ከኮሪያ ከውጭ ውስጥ አምጥቶ የጠጣ ነበር የሚል ናሬሽን ነው መስራት የተጀመ 6 ደርግ ሰርቶታል ዘን ኢህአዲግ እሱ ናር 8ሰባት ረሃብ አጋጥሟል እነዚህ ረሃብ ሲያጋጥም ግን ሰው ሞቷል ወይ ወደ እርዳታ እጃችንን ዘርግተል ልዘረጋ ችላል በነገራችን ለምሳሌ ቱርክን በኋላ እናያለን ስንዴ በጣም አንደኛ ደረጃ አንድ ኦልሞስት ቱርክም ብታይ ከፍተኛ የሚባል ስንዴ ኢምፖርት የሚያረጋገር ነው ኢምፖርት ማርጎ ግን ኤክስፖርት የሚያረጋበታል ያው ይሄ እንግዲህ በኋላ ኮምፓራቲቭ አንድ አብሶሉት አድቫንቴጅ ብለን እናይዋለን ሶ ይሄንን አደረግንና የመጨረሻውን ሪዚሊየንት መሆን ቦረና ድርቅ አጋጥሟል ከፍተኛ የሆነ ድርቅ ነው ያጋጠመው ግን ቦረና ድርቅ ሲያጋጥም የሰው ይወጣፍቷል ነው አልጣፋ ይሄን እንዴት አርጎ ተፈታ ለምሳሌ 66 እኮ አንዳንድ ጥናቶች የሚያሳዩት በኋላ የዶክተር ሌኒ ገብረመድንም ጥናት የሴክስ ምስረት አይተ ከሆነ 66 እዛ ወሎ ላይ ከፍተኛ ህራብ አጋጥሞ ሰች ሲሞቱ ኦን ዘር ሃንድ ግን ጎጃም ውስጥ ከፍተኛ ምርት ነበረ የሎጂስቲክስ ቢኖር ያንን የሚያስተባብር ቢኖር ሰው አይሞትም ነበር የሚል አንድ ጥናት አለ እሱንም እንዲታይ ነው የመጨረሻው የተመጣጠነ ምግብ የምንለውን ኒትሬሽን ይሄንን በዚህ መስፈርት በዚህ በነዚህ በአምስት ፕሪንሲፕል ሲታይ የፋው ዳይሬክተርም እንዳሉት ለባለፉት አምስት ዓመታት ምንም እውቅና ያገኘ ሰው አለበለዚያ 2019 ጀምሮ ከአምስት ዓመት በኋላ ክቡር ጠቅላይ ሚኒስትሩ አግኝተዋል ይሄ የክቡር ጠቅላይ ሚኒስትሩ ሽልማት እሳቸው መሪ ናቸው ፊገር ሄር ናቸው በዚህ ተዋናይ ውስጥ በዚህ ተስፋ ያደረገው በቁሩ በፀሐይ የወጣ የወረደው አርሶ አደሩ የጭነት ሰራተኛው ፕሮሰስ የሚያደርገው የዌርሃውስ ያለው ፋይናንስ ያደርጉት አስቀድመን እንዳለው ባንኮች እንደዚህ ለትራክተር ፋይናንስ ያደርጉት ምርጥ ዘር እነዚህ በሙሉ ጥረታቸው እውቅና ያገኘበት ነው በመርህ ደረጃ ደግሞ ኢትዮጵያ አስቀድሜ እንዳልኩት እነዚህ አምስቶቹን መርህ ስታይ ዊዲዘር እንደገናም ደግሞ ሌሎች ሽልማቶች ስለዚህ የተሸለመችው ኢትዮጵያ ነች ነው ደፍነት ነው በአኗር አንድ እንትን ሳነብ ከዚህ ከ ሩሲያ እና ዩክሬን እንደምናቀው ሩሲያ እና ዩክሬን ናቸው አለም ላይ ትልቅ የስንዴ አምራች አገሮች የሚገርመኝ ነገር የሩሲያም ዩክሬንም የሚገኙበት ምንድነው የሚገኙበት አካባቢ ምቹ አይደለም ለእርሻ ምቹ አይደለም ለብዙ ነገሮች ምቹ አይደለም እሱ ምቹ ባልሆነበት ሁኔታ ውስጥ ግን ስንዴ አምርተው ለእኛም አገር እስከ መትረፍ ለአፍሪካም እስከ መትረፍ ይደርሳሉ በጣም የሚገርመው ነገር መካከለኛው ምስራቅ ሊባኖስ እነ ምናምን እዛ አካባቢ ያሉ አገሮች ሳውዲን ጨምሮ እስከ 80 እስከ ከመቶ ግብጽ ጨምሮ እስከ 80 90 ከመቶ ምንድነው ስንዴ ፍላጎታቸውን የሚያሟሉት ከዩክሬን እና ከሩሲያ ነው በጣም የሚደንቀው ደግሞ አፍሪካ ውስጥ ኬንያ ታንዛኒያ ሞዛምቢክ ምናምን ዚ ወደ ደቡብ አፍሪካ ያሉ እዚ ዙሪያም ሱዳን ምን ቱኒዚያ አልጄሪያ ሞሮኮን ጨምሮ ብናይ አብዛኛዎቹ ከዩክሬን ና ከሩሲያ ነው ስንዴ የሚወስዱት ኢትዮጵያ ማለት ብዙ የአውሮፓ ሀገሮች ተደምረው ማለት ነው ኢትዮጵያ ሊታረስ ከሚችለው መሬት የታረሰው ከአስር ከመቶና ምናም በታች ነው አሁንም ሊታረስ የሚችል በጣም ሰፋፊ ቦታ አለ ይሄ ሁሉ ገበያ ደሞ አለ ሩቅ ሳንሄድ እዚሁ ኬንያ እና ምናምን ደቡብ ሱዳን ሱዳንን እንኳን መመገብ እንችላለን እና ስንዴ ኤክስፖርት ማድረግ ብሎ ማሰብ መጀመር ራሱ ይደረግም አይደረግም። እሱ በራሱ ስኬት አደለም እሱ አደለም ወይ ወደ አንድ ምዕራፍ እንድንሸጋገር ያደረገን ራሴን ችዬ ኤክስፖርት አደርጋለሁ የሚለው ነገር መኖሩ አይደለም ወይ ደዚ ሺፍት ያደረገን እና ኢትዮጵያ በዚህ በስንዴ ምርት አርሶ አደሩም ከገፋ አመራሩም ከገፋ የት እንድርሰለን መጩ ዘመን አይ ቲንክ ሽልማትም ያለፈው አራት ዓመት የሚያሳየን ስንዴ ላይ የወሰድነው እርምጃ ያመጣ ነው ትርፍ ምንድነው የሚባለው ከዋሻው ጫፍ ብርሃን እንዳለ እያየ ነው ይሄ ማለቂያ አይደለም ይሄ መደምደሚያ አይደለም ትልቅ ጅማሮ ነው ይህንን ስኬላፕ ነው የሚደረገው ስኬላፕ ሲደረግ በሁሉም ዘርፍ ነው ከግብርና ከፉድ ሴኪሪቲ ጋር በጣም ስኬታችን ማጉላት የምንፈልገው ናሬሽኑ ዘላስት ምናምን ዓመታት የነበረው የዓለም ናሬሽን ለመቀየር ጫፍ ላይ ነው ያለ ነው ከአሁን በኋላ እዚህ ጉዳይ ላይ ናሬት የሚያደርግ ሚጽፍ ሽልማት የሚሸልም ሁሉም ድርጅት ኦኬ የኢትዮጵያን የፉድ ሴኩሪቲ ማረጋገጫ መንገዱን ጀምረዋለች አሁን ይገደዳል እንዴት ለደግፎ ማለት አይችልም እንዴት አልደግፈው ማለት አይችልም ምክንያቱም ትልቁ የቤት ስራቸው ስራቸው እሱ ነው እኛ ደግሞ ትልቁን ስቴፕ ሄደናል ሶ አሁን የመደገፍ ግዴታ ውስጥ ይገባል ቀላል ተርፋ አይደለም ይሄ ምን ያሳይሃል ከተነሉ ላይ ያለው ብርሃን ነው ጫፍ የብርሃን ጫፍ ነው የሚታየ ሶ ጫፍ ስኬል እናደርጋለን ቀላል ነገር ስላልሆነ እሱ ላይ በደንብ መታሰብ ስላለበት ሁለተኛው በደም ካስተዋልከው የስንዴ ምርት ቀደም ብዬ እንዳልኩት ቀላል በጣም ሲምፕሊፋይ በሆነ ወይ የሚመረት ነው ውሃ አለን ኢሪጌሽን አለን ውሃ እናጠጠዋለን ስንዴ ይበቅላል ያለን እንሸፍናለን ኤንድ ዜን ኤክስፖርት እናደርጋለን አሰች ኢዚ ነው እንደ ሌሎቹ ምርቶች እንኳን ኮምፕሊኬትድ የሆነ ነገር የለውም መሬት ደግሞ አለን ምቹ ሁሉም ነገር እሱን ነው ያደረግ ነው ያለንን የሰራንበት ሌላ ነገር አይደለም ያደረግ ነው ነው ይሄንን ነገር ስኬል ካረግ ነው አሁን ምሳሌነታችን ይቀጥላል በዚህ ውስጥ ስናስተሳስረው ፖሊሲያችን አንድ በደንብ ብዙ ማይታይ ነገር ግን በጣም መሰመር አለበት ብዬማም ነው እያንዳንዱ ነገር ኢንተርሊንክድ ነው ኮኔክትድ ነው ግሪን ሌጋሲ የምንለው ዝም ብሎ ተረት አይደለም ግሪን ሌጋሲ ሁለት ነገር ነው የሚያመጣው አንድ አካባቢህን ለማልማት ነው የሚያግዘ ግሪን ሌጋሲ ኤክስቴንሽን ነው የስንዴ ልማት ሁለተኛው የምግብ የፉድ ዳይቨርሲቲ ያስፈልገናል እዚህ ሀገር ውስጥ አንድ ምግብ ላይ ብቻ ተቸክለ መኖር አይኖርብንም ልጆቻችን ትውልዳችን የተመጣጠነ ምግብ ያስፈልገዋል ሶስተኛው አለም ላይ የዓለም ትልልቅ ኮሞዲቲ የሚባለው አንደኛው ስንዴ ነው አለም ላይ ወጥቶ የሚሸጥ አለም ላይ ወጥቶ በማይሸጥ ምርት ኦብሰስድ መሆን የለብንም ምክንያቱም አሁን ፈለግንም አልፈለግን የዓለም የፖለቲካል ኢኮኖሚ ሽፍት እያደረገ ነው ግጭት ይጀመራል ግጭት አይቆምም ግጭት ተጀምሮ የማይቆምባቸው አካባቢዎች የዓለምን ፉድ ሴኪሪቲ የሚያረጋግጡ ሀገሮች እየሆኑ ነው ሶ አሁን እነሱ ላይ ተማምነን ህይወት መጀመር አንችልም ህይወትም ጉዞም ተማምነን መጀመር የሚኖርብን ራሳችን ላይ ራሳችን ላይ የዓለም ኮሞዲቲ በሆነ ጉዳይ በደንብ ካስተዋልክ አቮካዶ ላይ በዚህ መጠን ምርት የምናመርተው ለምን ይመስላል አሜሪካ ውስጥ በጣም ተፈላጊ ምርት አቮካዶ ነው አቮካዶ የሚመጣው ከሜክሲኮ ነው ሜክሲኮ ብትታመስ ኢሚዲየት ላይ አሜሪካ ይታመሳል ይባላል የሜክሲኮ የአቮካዶ ኤክስፖርት ቢቆም አሜሪካ ቀውጢ ነው የሚመጣው ልክ በሩሲያ እና በዩክሬን ጦርነት እንደሆነው ማለት የዓለም ኮሞዲቲ አሉት እኛ ኤክስፖርት የምናደርገው ምንደጉመው ምሱ ነው እዚህ ውስጥ ቀደም ብዬ እንዳልኩት አንደኛ የአለም ኮሞዲቲ ውስጥ እኛ እንገባለን ሁለተኛው ፉድ ዳይቨርሲቲ ይመጣል ይሄ በደንብ መታሰብ ስላለበት ነው ሁለተኛው ከግሪ ሌጋሲ ጋር አገናኘን ኔክስት ሄድ ነው ምን ላይ ነው ግብርና ገም ታች ድረስ ነው ሄድ ነው ግብርና እያንዳንዱን የግብርና ምርቶች ታች ሄደ የግብርና አምራቹ ጋር ካልደረስክ በስተቀር ምርት የሚባል ነገር እርሳው ለዚህ ነው ገበሬው ማተር የሚያደርገው ቀደም ብሎ ጌትነት እንዳነሳው ፋይናንስ ወደ ግብርና ወደ ታች ለመሄድ እየሞከረ ነው የኢትዮጵያ ልማት ባንክ አቲቲዩዱ ፖሊሲው ተቀየረ አሁን ወደ ገበሬው ለመሄድ እየጣረ ነው እሱ የሚያመጣው ተርፍ ቀላል የኢትዮጵያ ባንክ ቤቶች ተሰብስበው ለኢትዮጵያ አየር መንገድ ማበደር አይችሉም ገንዘብ የላቸው አቅማቸው አነስተኛ ነው ነው አነስተኛ ነው የውጭ ስለሚፈልግ ሶ የኢትዮጵያ ባንክ ቤቶች ራሳቸውን ስኬል አፕ ማድረግ አለባቸው የት የሚደርስ የኢትዮጵያ አየር መንገድ ጋር የሚደርስ ካፒታል ነው ማበጀት ያለባቸው ቪዥናቸው እዛ ድረስ ነው የሚሄደው ቪዥናቸው እዛ የሚደርሰው ደግሞ ሂዩጅ ካፒታል አለን ግብርና ላይ ሪስክ ወስደው ኢንቨስት ማድረግ አለባቸው እዚ ጋር ግን አንድ መበረታታት ያለበት ነገር ብ ማስበው ማለት ነው ኢንሹራንስ ድርጅቶች በፊት አርሶ አደሩን ማዕከል ያደረጉ ስራዎችን አይታዩም ነበር አሁን ግን የአርሶ ማሳውን አሲዞ መበደር እንዲችል የእንስሳቶቹን አሲዞ መበደር እንዲችል የማድረግ አይነት ስርአቶችን መለዚህ የልማት ባንክ አጠቃላይ እንደ ሀገር ይውል ከላይ ከአናቱ ቲንኪንጉና ቅኝቱን ከቀየርከው ሀገሩ ትራ በዛው ቅኝት ነው የሚሄደው በምን ቅኝት የተቃኘ ነው የሚሆነ የቃኛው ቅኝት ፎከስ የትኛው ነ ድህንነት ማስወገድ ግብርናው ማሳደግ ኤክስፖርት የምናደርጋቸውን ነገሮች ማብዛት ኢምፖርት መቀነስ ቲንኪንግ ቅኝት እንደዛ ከሆነ ትራንሴንድ ያደረጋልትለልማቱየሚያየዚህ ቅኝት አሳብ ጠቅላይ ሚኒስትር ትላንትናዛ በሮም ንግግር ሲያደርጉ ካነሷቸው ነጥቦች አንዱ ኢትዮጵያ ለእርሻ ኢንቨስትመንት ምቹ ሀገር ነች እና መታችሁ ኢንቨስት አድርጉ የሚል አይነት ሀሳብ አንስተዋል እውነትም ከዚህ በፊት ባልተሰራባቸው መልኩ ወይም ደግሞ ይሄ ስራ የት ነው የተሰራው ብለን ብናይ እንዳልነው የመቶ ሚሊዮን እንበለው አደሩ በየቦታው የሰራው ስራ ነው ኦሮሚያ ክልል በጣም ሰፊ ከስንዴ ምርት ጋር በተገናኘ በጣም ብዙ ስራዎችን ተሰርተዋል ከሩዝ ጋር በተገናኘ በጣም ብዙ ቦታዎች ብዙ ስራዎች ተሰርተዋል ጅማ ኢሉ ብናይ አሩሲ ብናይ ባሌ ብናይ ሌሎች አካባቢዎችን ብናይ ሰፋፊ ከስንዴ ጋር የተገናኙ ስራዎች ተሰርተዋል ለዚህም ፕሬዚዳንቱም የኦሮሚያ ክልል ርዕሰ መስተዳደርም ጠንካራ ክትትል እንደሚያደርጉ በየጊዜው በማህበራዊ ትስስር ገጻቸው ላይ ሲያውጡ እንመለከታለን ሶማሌ ክልል ሌላው ትልቅ ከስንዴ ጋር በተገናኘ ብዙ የተሰራበት ነው የዚህ ሸበሌ ምናምን አካባቢ ላይ ብዙ ስራዎች እንደተሰሩ እናያለን እንግዲህ ሶማሌ ክልልን ከስንዴ ምርት ጋር በተገናኘ አናቀውም ነበር አፋር ክልል በተመሳሳይ ብዙ ስራዎች ተሰርተዋል ከስንዴ ጋር በተገናኘ አማራ ክልልም አሁን ያሉት ሁኔታዎች እንዳሉ ሆነው በጎንደር ብናይ በጎጃም ብናይ በወሎ የተለያዩ አካባቢዎች በዋግም ብናይ ብዙ ስራዎች ከስንዴ ጋር በተገናኘ ጅምሮች ነበሩ እዚህ ሸዋ አካባቢ ወደ ማዕከላዊ ኢትዮጵያ ብንሄድ በስልጤ በጉራጌ አካባቢ ብዙ በሲዳማም በሌሎቹ አካባቢዎችም ነበሩ በጋምቤላም ቤኒሻንጉልም ሁሉም አካባቢዎች ነበሩ እና ሁሉም የኢትዮጵያ አካባቢ ደግሞ ለእርሻ ምቹ ኢንቨስት ለማድረግ ምቹ ቦታዎች አሉ የእኛ አገር ባለሀብቶች ግን እርሻ ኢንቨስትመንት ላይ ብዙ ሲሳተፉ አናይ ሆቴል ቱሪዝሞች ወይም ደግሞ ንግድ ማዕከላት እንደዚህ እንደዚህ ነገር ላይ እንጂ እንደዚህ የሀገር ታሪክ የሚቀይሩ ነገሮች ላይ በስፋት የሚሰማሩ አሉ በስፋት ግን ሲገቡ አናይም እና ጠቅላይ ሚኒስትሩ እየሰሩ ያሉት ስራዎች አሉ አርሶ አደሩ እየሰራ ያለው ስራ አለ የክልል አመራሮች እየሰሩት ያሉት ስራ አለ ጌትነት እነዚህ ስራዎች ብቻ ግን ሀገርን ይቀይራሉ ወይ ባለሀብቱ ምሁራኑ እዚህ ነገር ላይ መሳተፍ የለበትም ወይ ይሄ እንደ መስፈንጠሪያ ወይም ደግሞ እንደ ስፕሪንግ ቦርድ ሊጠቅመን አይገባም ወይ ኢትዮጵያን ከስንዴ መለመን ከስንዴ መረዳት ቢያንስ ራስን ወደ መቻል ከዛ ደግሞ ወደ ኤክስፖርት ለማድረግ የምታደረገው ጉዞ ላይ የአንድ ሰው ብቻ የአንድ መሪ ብቻ ድርሻ ነው ሌላው ድርሻ የለው ጥሩ ነው ምናልባት ቀጥታ ወደሱ ከመሄድ በፊት አይ ቲንክ እንግዲህ በአለም ከ191 ሀገር ተመርጠል? ይህንን እውቅና ካገኘን በኢትዮጵያ ደረጃ ደግሞ ከዚህ ስኬላፕ ማለት ሌላ አይደለም ከዚህ ተነስተን ደግሞ የኢትዮጵያ መንግስትም በክልል ደረጃ በዚህ የተሻለ ሽልማት ይኖራል ተስፋ በዚህ ዘርፍ በክልል ደረጃ ዘን ማን የተሻለ ዞኖች ማናመረቱ ከዛ በኋላ ደግሞ በግለሰብ በፋይናንስ ደረጃ ማን የበለጠ ግብርናውን ሰፖርት አደረገ ማን ለግብርና ግባት የሚሆኑ ለመሽነሪዎች ለትራክተር ቴቨር ለፔስቲሳይድ ለነዚህ ማን ኮንትሪቢት አደረገ ወደሚል ሽልማት የሚመጣ ይመስለኛል እንዳልከው የፖሊሲ ጉዳይ ነው ፖሊሲ የመጀመሪያው ነገር በፍላጎትህ ምንድን ነው በነቃ ተሳትፎ በፍላጎትህ ኮንትሪቢዩት የምታደረግበት አለ ፖሊሲ ሲቀመጥ ግን ለምሳሌ አሁን አንድ ፖሊሲ በጣም በአብዛኛው ለሰው ሳይለንት ያልተነገረ ወይ ለምን መወያ እንዳልሆነ ሱሌላ ጉዳይ ሆኖ እኛ ወደፊት እናየዋለን አንድ አቅጣጫ መጥቷል ኮንትሪቢዩት የማታረግ ከሆነ ሀርድ ከረንሲ ብቻ ልትቀበል አትችልም የሚል አቅጣጫ አለ እኔ ለምሳሌ የውጭ ምንዛሬ በማያስገኝ ሴክተር ላይ ተሰማርች ሃርድ ከረንሲ ስጡኝ ብል የማግኘት እድል ያናሳ ነው ነገር ግን ሃርድ ከረንሲ በሚያስገኙ ስራዎች ላይ የተሳተፉ ለምሳሌ እኔ ስንዴ ላይ ብሳተፍ ስንዴ ሸጬ ሀርድ ከረንሲ ማገኝ ከሆነ እስከ 30 ያገኘውን ሃርድ ከረንሲ መጠቀም ትችላለ የሚሉ መመሪያዎች አሉ ይሄ የፖሊሲ ጉዳይ ነው ማለት ነው በፖሊሲ በፖሊሲ ማስደገፍ መቻል ይጠበቅብናል ስለዚ ምን ያህል ገንዘብ ባንኮችን ምን ያህል ፋይናንስ ለግብርና መስጠት አለባቸው ምን ያህል ፋይናንስ ለትራክተር መስጠት መቻል ይሄ ፖሊሲ ነው ከዛ በኋላ ያለው ፕላስ በግል ተሳትፎ የሚመጣ አለ ወደ ወደ ማለት እንግዲህ አንዳንዴ ቢሆን ጥሩ ነው አለመሆኑ ደግሞ ምን ሰጠን ፉድ ሶቨርኒቲን ሰጠን እኮ በሌላ ሀገር ላይ ለምሳሌ ራሻ ብትሄድ ዩክሬን ብትሄድ ይሄን ሁሉ አለምን የሚመግብ እንግዲህ አንደኛ በአለም ላይ ስንዴ ኤክስፖርተር አንደኛ ራሻ ነው ራሻ ነው ወደ 17% ያለምን ስንዴ ኤክስፖርት የሚያደርገው ራሻ ነው እዘን የአውሮፓ ዩኒየን እነዚህ ሀገራት በሙሉ ተደምሮ 16% ሶስተኛ አውስትራሊያ ነው አራተኛ አሜሪካ ነው አምስተኛ ነው ዩክሬን ወደ 10% ያለምን ስንዴ ምርት ኤክስፖርት ያደርጋል ዩክሬን በጣም የታወቀው በጣም ላውዱ የሚመጣው ዩክሬን በአብዛኛው የአፍሪካ ሀገራትን ለአፍሪካ ሀገራት ኤክስፖርት የሚያደርግ ነው ኢንክሉዲንግ ኢጂፕት ማለት ነው አርጀንቲና ካናዳ ኢንዲያ ከዘኪስታን እያለ ይመጣል በዚህ ሂደት አስቀድማችሁ እናንተም እንዳላችሁት እንዳላችሁ ኢትዮጵያ ስፔሻሊ ሊታረስ የሚችልለት ያለ መሬት አለ ወደታችሁ ወደ ቆላው ሰነዋል አፋረን ሶማሌን ቤኒሻንጉልን ይዘን አሁን ቤኒሻንጉል በደም እየተንቀሳቀሰ ነው አንድ ወረዳዎች አሏቸው በጣም ይሄ ሴንትሮፍ ኦፍ ኤክሰለንስ ሆኖ የወጣ አብራሙ ወረዳ የሚሉት እዛ አካባቢ በደንብ የተሰራ ነው በየአካባቢው ያሉት የረሳ ናቸው ዩኒቨርሲቲዎች ምንድን ነው የሚሰሩት ስፔሻ የግብርና ተቋማት እዚህ ላይ የምርምር ተቋማት የግብርና ኤክስቴንሽን አሁን የግብርና ኤክስቴንሽን ላይ የሚሰማሩ ኢትዮጵያውያን የላቀ ውጤት አስመዝግበዋል በዚህ ዘርፍ ማለት ነው አገርን ኢትዮጵያ ለሽልማት የሚያበቃ ስራ ሰርተዋል ይሄ ስኬላፕ ያደረግና ወደ ትምህርት ሴክተሩ ወደ ጤና ሴክተሩ ይሄዳል ስለዚህ ተሳትፎ የሁሉም ተሳትፎ ነው በዚህ ሂደት መሳተፍ ይጠበቅበታል የባልሀብቱ ወደ ቆላ አካባቢዎች ላይ ያው ኛገር ላይ እንደምታየው የማያደክም ነገር ሆቴል ትገነባለህ አንዴ ነው ከዛ በይሄ ሬንት ሲቺንግ ይባል የነበረው ያንን ገንዘብ የመሰብሰብ ያንን በፖሊሲ ነው የምትፈት በፖሊሲ ነው የምትፈታው እንጂ በፍቃደኝነት እኔማ አዘ ራሽናል ኢኮኖሚስት ብሆን ትርፍ የሚያስገኝልኝ ስራ ነው ደግሞ ከሀገርም እና የተደገፈ መሆን መቻል አለበት እንግዲህ ከዚህ በፊት አንድ ደግሞ ማየት አለብን ብዬ የማስበው የግብርና መር ኢኮኖሚ እንከተላለን ብለን ይህን ማሳካት አልቻልንም ነበር አሁን አምስት አገረ በቀል ተለይቶ ከግብርና መር እንከተላለን ብለን ምንም ጠብ የሚል ነገር አላገኘንም እውነት ነው ምል ይሄ በደም ምን ማለት ነው አግካቸራል ኢንዱስትሪላይዜሽን ተብለን ግብርናው ዘውድ ቆን የቀረ ኢንዱስትሪውም ይዘው ምንም የለ አሁን አምስት ዘርፎች ተለይተዋል የራሱ የሆነ ችግር መጣበት እንጂ እኮ ማይኒንግ በኢትዮጵያ ታሪክ ከቡና ቀድሞ አንደኛ የሆነ የውጭ ምዛሪያ ያስመዝግቦ ነበረ ማይኒንግ አንዱ ሴክተር ነው ቱሪዝም ቱሪዝም አሁን ለምን ቱሪዝም እንዲሆነ እዚህ ሆቴሎች ተገንብተው ሪዞርቶች አን ሲሆን የሚሉ ይመጣል እነዚህ ጩኸቶች ሆፕፉሊ በቅርቡ ሌላ እውቅና የምናገኝበት ይመጣል ግብርናውም እንዳልከው ቱሪዝሙ አለ አይሲቲ ማድኑ አለ አሁን ልክ ማድኑ ላይ እንደታየው ግብርናውም ራስን ከመቻል ወደ ኤክስፖርት ያመጣልናል ምናልባት ይቺ የፋኦ ሽልማት ኤክስቴንሽኗ ምን ይኖራታል ዩኒዲፒ ኢትዮጵያ ውስጥ ከፍተኛ የሆነ ይሄ ዩናይትድ ኔሽን ኢንዱስትሪያል ዲቨሎፕመንት ኦርጋናይዜሽን አሁን አራት ፕሮጀክቶች አሉት ስለዚህ በቀጣይ የግብርና ማቀነባበሪያዎች ላይ የስንዴ ማቀነባበሪያዎች ላይ እነዚህ ላይ ድጋፍ እናገኝበታለን ትላንትና በነገራችን ላይ ትላንት ፕሮግራም ላይ የዩኒዶ ዳይሬክተር ገርዱ ወለርም ጠቅላይ ሚኒስትሩን በግል እየሰሯቸው ያሉት ስራዎች ለኢትዮጵያ ብቻ ሳይሆን ለአፍሪካ ምሳሌ ነው ትልቅ ፋይናንስ ተቋም ነው አዎ ምሳሌ መሆን የሚችል ነውና ብዙ የአፍሪካ ሀገሮች ከኢትዮጵያም እንደ ድሞ ደግሞ ከጠቅላይ ሚኒስትሩም ሌሰን መውሰድ ይችላሉ የሚል ነገር አንስተዋል ጌትነት መጨረሻ ላይ ያነሷዋል የሉዓላዊነት የምግብ ሉዓላዊነት ወይም ደግሞ ፉድ ሰቨርኒት የሚባለው ኮንሰፕት አሁን እየመጣ ነው በደንብ ምክንያቱም ሌላው አለም ምዕራቡ ምስራቁ አንልም ግን የፖለቲካ ፍላጎታቸውን ለማሳካት የሚፈልጉ ሀይሎች ምግብን እንደ መደራደሪያ ያደርጋል አንደኛ ድርቅና ረሃብ እንዲፈጠር ይደረጋል ረሃቡ ከተፈጠረ በኋላ ረሃቡን ታከው የራሳቸውን የፖለቲካል ፍላጎት ለማሳካት የሚሄዱበትን ርቀት የድሮን እንትተን አሁን በሰሜኑ ጦርነት ላይ ያየናቸው ብዙ ነገሮች አሉ በምግብ ራስን መቻል ማለት የፖለቲካ አቅምን መጨመር ማለት አይደለም ወይ ስለዚህ ስንዴ ስንዴ ብቻ ወይ የስንዴ ስንዴ ማምረት ስንዴ ማምረት ብቻ ነው ወይ ራስንስ ሉዓላዊነትነስ ክብርንስ መጠበቅ ማለት አይደለም ወይ ስለዚህ ኢትዮጵያ በስንዴ ራሷን ቻለች ማለት ሉዓላዊነቷን አስተበቀሽ ማለት አይደለም በአለም የፖለቲካም የኢኮኖሚም ግብ ውስጥ መልቲ ዳይሜንሽናል ትግል ነው ያለው አንድ ነገር ስታሳካ አብሮት መልቲ ዳይሜንሽናል ፕሬር ይመጣል በተለያየ አቅጣጫ እሱንም ጭምር ነው ምንመክተው ለዚህ ነው አንዳንድ ቁልፍ ነገሮች ላይ በጣም የምናተኩረው መልቲ የሆኑ ጉዳዮች ላይ ስናተኩር አንውልም አንዱን ስትነካው መልቲፕላይር ኢፌክት አለው ሌሎቹም በሙሉ አብሮ ያክማቸዋል ብዙ የታመመ ፖለቲካል ኢኮኖሚ ስላለ አለም ላይ እኛ ትኩረት የምናደረግባቸው ቦታዎች የትኞቹ ናቸው ምንድን ነው እኛ ያሳስበን ደህነት ምድር ነው የዜጎች በልቶ ማደር ምንድን ነው የሚያሳስበን ሰላም ደህንነት እሱ ላይ ፎከስ ስታደረግ ሌላው አብሮ ይታከማል አንዳንድ በጣም ትልልቅ በዚህ ጉዳይ ላይ እለት እለት የሚለፉ ኢንስቲቲሽን አዋቂነን የሚሉ ኦፒኒየን ሜከሮች በሙሉ ዳር ዳር ሲሉ የነበሩ ሁሉም ሰው በፋኦ ሽልማት አሁን የሞራል ቡራኬ የመስጠት ግዴታ ውስጥ ይገባል ምክንያቱም አብረውንም ይታከመው እያንዳንዱ መድኃኒት አትፈልግም ሲዋናው ስታከመው ሌሎች አብሮ ይታከማሉ ናው ለዚህ ነው የዓለም የአፍሪካ የኢትዮጵያ ተገዳዳሪ ሀይል ሁሉም ልቡና አይኑ የሚያርፈውኛ ላይ ነው በሁሉም ነገር ለዚህ ነው ያለፈው አራት ዓመት ፎከስ የምናደርግባቸው ቦታዎች በጣም ጥቂት ናቸው ሁለተኛ እነዚህ ጥቂት የሆኑ ቦታዎች ላይ በደንብ ነው ዱል የምናደረገው የህዳሴ ግድብ በዛ ሁሉ ውርጅብኝ ውስጥ ሆነ እንጨረስ አሜሪካ ሄደ አሜሪካ በላቸው አስበላን አልነበረን አሪሹ ፎከስ ን ህዳሴ ግድ ሚስ አላረግን አይናችን ጨረስ ነው የኢነርጂ ፎከስ እኛ ጋር መጣ ቀጠና ትስስር የሚባል ፎከሳችን የቀጠና ትስስር የሚባለው ጉዳይ ሌላ ህመም ሆኖ መጣ ረሃብ ድህነት ኢንሴኪሪቲ እሱ ላይ ነው ፎከስ እያደረግ ያለ ነው ናው ለዚህ ነው እነሱ ነገሮች በጣም የሚያሳስቡት ሁለተኛ የውል ሰላም እና ሰላም ጉዳይ ብቻ አይደለም የአገራት የደህንነት ስጋት ድህነትም ረሃብም የደህንነት ስጋት ነው ለአንዳንድ ሀገሮች ለዚህ ነው እሱም ላይ በጣም ፎከስ የምናደርገው አንዱን ስነካው አብሮ ይታከማል ብዬ አምናለሁ አንደኛው ሁለተኛው በደንብ መታሰብ አለበት ብዬ ማምነው አሁንም በደንብ እየተነገረ አይደለም ብዬ ማስበው ጠቅላይ ሚኒስትር አብይ አህመድ ደጋግመው የሚያነሱት እዚህ ሀገር የምግብ ደህንነት ብቻ አይደለም ያሳስበን ስራ የምንሰረው የምግብ ብክነትም ያሳስበናል በፍጹም አባክን አይኖርብንም እሱ በነገራችን ላይ ቀላል እንዳይመስል ምግብ የሚያባክንና ምግብ የሚፈልግ ያለበት ሀገር ላይ እሱን ነው የምናገናኘ አንዳንዱን ነገር በምርት ትደግፈዋል አንዳንዱን ነገር ብክለቱን በመቀነስ ትደግፈዋል ስለዚህ ኮሌክቲቭሊ አልቲሜትሊ የሚመጣው ትርፍ እሱ ነው ለዚህ ነው እኛ በእኛ እድሜ እንኳን ትምህርት ቤት ስንገባ ለሪፈረንስ የሚነገሩ መጽሐፎች እዛ ላይ ኢትዮጵያ በረሃብ ስትታወስ ነው የኖራቸው እሱን ቀደም ብዬ እንዳልኩ ከተነሉ ላይ ከዋሻው ላይ ብርሃን አይተናል እሱን አነቅልም ከእሱ ላይ ስለዚህ ዛ ላይ ስኬላፕ ስናደረግ ፎርሹር እሱን ስለዚህ ልክ ህዳሴው ግድብ ላይ ትኩረት እናደረገው አሁንም እዚህ ላይ እናደርግ ነው አይናችን እያየ ታሪክ የሚቀየርበት ምዕራፍ ላይ እንዳለ ይሰማኛል አሁን አኗር ስትል የምግብ ብክነት ሳይሆን የምርት ትክክለኛ ቁጥሩን ባላሳውስም 30 ከመቶ ይሁን ምናምን ያርሷደሩ ምርት የሚባክነው አንድም ተሰብስቦ ወደ ጎተራ እስከሚገባበት ጊዜ ድረስ ነው እና ጌትነት እንድታጠቃለል የሉዓላዊነት ወይም ደግሞ የፉድ ሶቨርኒቲ የምንለው ኮንሰፕት አሁን አለም ላይ እየመጣ ነው ምግብ ሰጥተው ብዙ ነገር የመውሰድ ነገር እና አንያ ምንድን ነው የፉድ ሶቨርኒቲ ሁለተኛ ነገር ደግሞ እስቲ በኢትዮጵያ ኮንቴክስት ይህንን በምሳሌ ብናየው ምን ሰጥተው ምን አጠቃላይ እንግዲህ አንድ ቀለል ባለመልኩ የሚያበላህ የሚያበላ ይቆጣጣራል የሚመግብህ ሰው አቅጣጫህን ውሎ አዳርህን ይወስናል ይህም ለሀገርም ተመሳሳይ ነው ማለት ነው እንግዲህ አለም ዛሬ ሲያስብ የነበረው ሌት ለባለፉት ሶስት አራት ዓመታት የኮሮና መምጣት የዚህ የአካባቢ ጦርነት ከመሆኑ በፊት ያስብ የነበረው አለም የፉድ ሴኪሪቲ ነው ፉድ ሴኪሪቲ ሌላ ምንም ማለት አይደለም ምግቡ ይኖራል ገቢያ ላይ ይሆናል ምንድን ነው አምስት ነጥቦች አሉ አቬለብሊቲ አክሴሲቢሊቲ ዩቲላይዜሽን ኮንቲኒቲ ያለበት ይኖራል አምራቾች አሉ አስቀድሞ አኗር እንዳስቀመጠው በኮምፓሬቲቭ አድቫንቴጅ እንግዲህ ኮምፓሬቲቭ አድቫንቴጅ አብሶሉት አድቫንቴጅ እነዚህ የደቪድ ሪካርድ ሞዴሎች አሉ የተለያዩ ኢኮኖሚስቶች ሁልጊዜ የማያዋቸው ለምሳሌ ሳውዲ አረቢያ አብሶሉት አድቫንቴጅ አላት ነዳጅ በማምረት ዩከን ትኔ ነዳጅ ላመርት አልችልም ከሳውዲ አረቢያ አንጻር ሲታይ እኔ የሻይ ቅጠል ስንዴ ላመር ላምርት ላመርት ችላለሁ እኔ የት ላይ ፎከስ ላድርግ ሳውዲስ የት ላይ ፎከስ ታድርግ የሚል ይመጣና እነዚህ ኮምፐሬቲቭ አድቫንቴጅ የምንላቸው ይመጣሉ በዚህ ሂደት አንተ ምርቱን ኮርፖሬቶች ያመርቱታል ፉድ ሴኪሪቲ ሲሆን የሚያመርተው ማን ነው የተደራጁ እነዚህ ግዙፍ ቢዝነስ ጃያንቶች አምርቱትና ስንዴው ይኖራል አንተ ገንዘቡ ይኖርሃል ልክ ለምሳሌ ግብፅን እንውሰድ እስከ ቅርብ ጊዜ ያለውን ለማስረዳት የነሱ ስለሚመች የተሻለ ሪሌቲቭ ኢኮኖሚ ያላቸው ስንዴውን መግዛት ያስችላል መካከለኛ ገቢ ያለው ሀገር ፈጥረዋል ዘይወር ሰርቴን ስንዴ እንደሚያገኙ ደሞዝሃለህ አሁን አንተ ኤክስፔንድ የምታደርገው ገንዘብ አለ ማለት ነው አጋጣሚ የሆነና ስንዴው ምንቀረ በጦርነቱ ምክንያት ዩክሬንም ራሻም ወደ ግብጽ ልኩት የነበረ ስንዴ ምን ሆነ ማለት ነው ቆመ ሲቆም የፉድ ሴኪሪቲ መልስሃል ከአምራቾች ከሻጮች ጋር ውል ነበረ አቅምም አገር አቅምም ገንብትሃል በሀገር ውስጥ ስታመርተው ግን ምን ይመጣል ማለት ነው ፉድ ሶቨርኒቲ ምንለው ይመጣል አንዳፖለቲካ ጫና ውስጥ አይገቡብህም ዳቦ ሰጦ ጥይት አብሮ ይዞ አይገባም ፖለቲካ ሊያምስብህ አይችልም ረሃብ ነው ድርቅ ነው በዚህ ምክንያት እያለ አጀንዳ ሲሰጥብህ ኢንቨስትመንትን በዚያው እየቆረጥ ነው የሚመጣው እያንዳንዱ ሎርድ ፖቨርቲን ሁሉም ሰው የድህነ ጄቶች አሉ የሚሰጥህ ሰው ስለሚፈልግ ነው የሆነ ነገር የሚወስደው እዛ ስለ ተራብክ ስለወደግ ሪያ የሚባለው በኋላ ነው የእርዳታ እየሰጡ ፖለቲካህንም ለመወሰን ይሞክራሉ ማለት ነው ምንድን ነው አምራቹ የሀገር ጤፍ ከሆነ የሚበላው በኮምፓሬቲቭ አድቫንቴጅ ከሌላ ሀገር አመጣው የሚለው ይቀርና ራስ ጤፉን አምርተው በሚመረትበት ጊዜ ደግሞ ቫልዩ ቼን አናሊሲሱ ገበሬው ምርቱን ያመርታል የሽያጭ ጭደቱን በዚሁ ሀገር ላይ የምትወስን ከሆነ ፉል ሶቨርኒቲ እንለዋለን ይህንን ኮቪድ የፈጠረ ሳቤ ነው ጦርነት የፈጠረ ውሳቤ ነው የሆነ አገር ላይ የራሱን ምርት ሊሸጥ ብፈልጎ ረሃብ አለ ድርቅ አለ ብሎ የሆነ ከምፓኒ የሆነ ኮርፖሬት ኢንተረስቱን ሎቢ ቀጥሮ ሚዲያ ቀጥሮ ረሃብ ተነስቷል ብሎ ነገስ እንዲ ሊሸጥብህ አይመጣም ማለት ነው ስለዚህ አንድ ሀገር በምግብ ለዋላዊነቱን ከቻለ አብሶሉት ዋላዊነት ይመ በአንድ ደቂቃ ልክ አሁን ያልካቸው ነገሮች ግን በአንድ ደቂቃ ይህን ሽልማት ማጣጣል የሚፈልጉ ሰዎች አሉ እኛ ሀገር እንደምታቀው የሆነ ነገ ሲመጣ የእሱን ተቃራኒ የመፈለግ ነገር አለና ምን ማለት ይቻላል ለሚያጣጥሉ ሰዎች እንግዲህ ስራው ማጠጣል የሆነ ሰው ያጠጥል አንተ በሀይቅ ላይ የሚራመድ ውሻ ቢኖርህ ይህ ውሻ በሀይቅ ላይ ይራመዳል ብትላቸው መዋኘት አይችልም ነው የሚሉ ለሚያጠጥሉህ ሰዎች አሁን ቅድም አኗር ገና መጀመሪያ ያስቀመጠ መንግስትን ካላመንክ እሷ ኬሽ አታምንም ፓርቲውን አታምንም ጠቅላይ ሚኒስትሩን አታምንም አሁን የአፍሪካ ኤዩንም አላምንም ካልክ ዲቨሎፕመንት ባንኩንም ካላመንክ ዩናይትድ ኔሽንንም ካላመንክ

የመገበህ ይቆጣጠራል ሶ እነዚህ ሰዎች ተመግበዋል ማለት አይናቸው እስኪ እንጠብቃለን እንጠብቃል ሁለተኛው በደንብ ፖዚቲቭ ማንሳት አለብን ብዬ የማምነው ይህ ሽልማት ለሀገር ውስጥ ትልልቅ የመንግስት ተቋማት የቆማችሁበት የጀመራችሁት ፖሊሲ እና ስትራቴጂ ትክክል መሆኑ ማረጋገጫ ነው ጎሄድ ይህን ነው በአንድ ሬቃ ተጨማሪ የአፍሪካና የጣሊያን መንግስት ጉባኤ የሚካሄዳ ና የሚጠበቅ የተለየ ነገር አለ በጣም ሂውጅ ነገር አለ ብያስባል ስፔሲፊካ መድረኩ ሳይድ ቶኮቹ ላይ ኤክስፔርት አረጋል ከዚህ ቶክ ሌላ ጠቅላይ ምስር አብይ አህመድ ከሶማሌ ፕሬዚዳንቱ ጋር እንደተገናኙ እያስዋልን ነው ከዚህ ጋር የሚመጣ አዲስ ነገር ይመጣል ጣሊያኗ ጠቅላይ ሚኒስትር አዲስ የመጡት ኢትዮጵያና ጣሊያን ብዙ ግንኙነት እንዳላቸው እናውቃለን ኢትዮጵያንም በብዙ ልማት መደገፍ እንደሚፈልጉ ይታወቃልእና ከዚህ ከቀይ ባህር ከምናምን ጋር በተገናኘም ምናልባት የተለየ ነገር ሊኖር ይችላል የኢትዮጵያን የባህር በር ጥያቄ መነሻ ያደረገ ያው የፋው ሽልማት ኮስ ብለሲንግን ውስጥ ፈረንጅ ዝም ብሎ የሆነ ነገር ውቅ ማለት ሽልማቶች ሲሰጥህ የሰራኸውን አክብሮ ምን ብሎ አውቆ ሃርድ ፋክቱ ትናንትም የለህም ሲል የለህም ማለት አይደለም በነገራችን ላይ ፈረንጀራ ሱን አንዱ የፋው ሽልማት ጓሄድ ነው ይህንስ እንዲያምርተን ታዲያ ቤትኛ ተሸክመን ይዘነዋን ሄድ አማይክሊ ሰብለሲንግ ነው እኮ ጥቅሙ ለቀጠናው ነገ ለቻድ ለሱዳን እዚ ዳርፉር አካባቢ ለሊቢያ አለፍ ብለን ለቱርክም ያው ቱርክ እንግዲህ ዳቷቸውን ስታይ ስንዴ በጣም እንትን የሚያረጋገር ነው መጥተው ለሚሰሩት ሰየው መጥተው ይሰራሉ አውሮፓ ላይ በጣም ሳቹሬትድ የሆነ የተጠራቀመ ካፒታል አለ እኛ ሀገር ጋር ጉልበት አለ ውሃ አለ ሰው አለ በትንሽ ቴክኒካል ስልጠና በሰጠው ሊሰራ የሚችል ስለዚህ የፋው አንዱ ሽልማት እውቅና ነው በርቱ ወደቡንም ያው ያዙ ቤትኛ ኤክስፖርት ና እኮ ነው ምለ ተሸክመ ነው አንሄድ ባህያ ምንጭ ነው አይደለም አሁን ያለ አሳድገ ነዋል ትናት ባህያ ሞክረናል ግብርና መር ምናምን ኢንደስትሪ ባህያ ነው ስንመከራ ስናይ ነው ዲድ ስለዚህ ብዙ ሶፍት ፓወር አለወይስ ትልልቅ ሀገራት ጋር ግን ስታደረግ አንዳንድ ጉዳዮችን ከሶስተኛ ወገን ጋር ስለምታወራ አንዳንድ ያለን አለም ውስጥ ነው ቀጠናው ደግሞ ሶስተኛ ወገን ብዙ ኢንቮልቭ የሚያደርግበት ቀጠና ነው ብዙ ማይግራንት የሚሄድበት ሀገር ነው የሚሄደው ደግሞ አብዛኛውስለዚህ ኢፌክቱ ቀላል በጣም ነው አመሰግነው አኗር በሜዲትራኒያን አድርጎ ከፍተኛ ስደተኛ የሚገባበት ሀገር ነው ጣሊያን ኢትዮጵያእንዲበላ እዚሁ ከጠጣ ምን ይሰራ እሺ ከዚህ በላይ የሚሄድ ስለማንችል ነው አኗርም ጌትነትም በጣም ነው አመሰግነው ተመልካቾችም ይህን ፕሮግራም ስለተመለከታችሁ እናመሰግናለን እንዳልነው ዛሬ ስንወያይ የነበረው በትላንትና ውለት የዓለም የተባበሩት መንግስታት የዓለም የእርሻ ድርጅት ለጠቅላይ ሚኒስትር አብይ አህመድ የሽልማት ሰጥቷል ኢትዮጵያ በምግብ ዋስና ላይ እየሰራችው ያለችው ስራን መነሻ አድርጎ ማለት ነው ይሄ በግል ለጠቅላይ ሚኒስትሩ የተሰጠ ሽልማት ቢሆንም የሽልማቱ ግን የመላው የኢትዮጵያ አርሶ አደሮች ስለሆነ ለጠቅላይ ሚኒስትሩም ለመላው የኢትዮጵያ አርሶ እንኳን ደስ አላችሁ ማለት እንፈልጋለን በአዲሱ አልታም በእኛም ፕሮግራም ስም ለማንኛውም ፕሮግራሙን ስለተከታተላችሁ እናመሰግናለን በአነሳናችሁ ሀሳቦች ላይ አስተያየቶች ካሉ ልትሰጡን ትችላላችሁ በሚቀጥለው ጊዜ አጀንዳ ፕላስ በሌላ ጉዳይ ይመለሳል አብረናቸው የቆየ ነው አኗር አብራር ስጢፋኖስ አበራና ጌትነት አልማውናን መልከም ጊዜ ይሁንላችሁ